የደቡብ ወሎ ዞን ቆላማ አካባቢዎች ለተቀናጀ ሌማት ትሩፋት የተመቸ ስነ ምህዳር ያላቸው በመሆኑ አካባቢውን በማልማት ማህበረሰቡን ተጠቃሚ ማድረግ እንደሚገባ የግብርና ሚኒስትር ዴኤታ ዶክተር መለስ መኮንን ተናገሩ። በሚኒስትር ዴኤታው የተመራ ልዑክ በደቡብ ወሎ ዞን ሀርቡ ከተማ አስተዳደር የሌማት ትሩፋትና የአረንጓዴ አሻራ ስራዎችን ተመልክተዋል። ከድራሊ ተጨማሪውን ይዟል። የደቡብ ወሎ ዞን ቆላማ አካባቢዎች ለአትክልትና ፍራፍሬ ከፍተኛ አመቃቀም እንዳላቸው ይነገራል። ከነዚህ አካባቢዎች ደግሞ አንዱ የሀርቡ ከተማ አስተዳደር ነው። የሀርቡ ከተማ ኗሪው አቶ መሐመድ ሁሴን እንደ ሀገር እየተተገበረ የሚገኘውን የሌማት ትሩፋትን ቀድሞ የጀመሩ ግለሰብ ናቸው ቢባል ማጋነን አይሆንም። የእንቁላል ዶሮ፣ የስጋ ዶሮ፣ የአሳ ጫጩት ከ500 በላይ ቆርሾ የሚባሉት የአሳ ዝርያ፣ ፍራፍሬ ደግሞ ሁሉም በሚባል ነገር 10 አይነት በላይ የሚበላ ነገር አለኝ። ብርቱካን፣ ሙዝ፣ ፓፓዬ፣ አቮካዶ፣ ዘይቶኒ፣ ሸንኮራ አገዳ፣ የፍል አይነት ደግሞ ማንኛውንም ፍል ደግሞ ከ10,000 በላይ አለ። ዝግቢ ያው በአይናቸው የምታወት ነው። ብርቱካን፣ ማንጎም አለን። የሌለ ነገር የለም። ችግኙንም ዶሮንም ቢያንስ ከ10 ዓመት ያላነሰ ይሆነኛል እና ብዙ ጥቅም አግኝቻለሁ። ለስድስት ሰዎች የስራ እድል የፈጠሩት አቶ መሐመድ የአትክልትና ፍራፍሬ ችግኝን እየሸጡ ተጠቃሚ መሆናቸውን የገለጹ ሲሆን መንግስት በዚህ ዘርፍ ትኩረት ሰጥቶ ቢሰራበት ወጣቶችን ተጠቃሚ ማድረግ ይቻላል ይላሉ። ማንጎ ከ60 እስከ 70 80 ድረስ እንሸጣለን። አቮካዶም እንደዛ። ይሄ ፓፓይ ምናምን በ20 ብር በ30 ብር ነው የሚሸጠው እና ፍራፍሬም ደግሞ ያው ሲደርስ ማንኛውም ህብረተሰብ ኮመን ሆነ ዋጋ ቅናሽ ሆነ መጥቶ ማንኛውም ይጠቀማል። እንቁላልም መጥቶ እዚህ ነው የሚጠቀመው በ8 ብር። መንግስት እነዚህ ስራ ላይ ትኩረት ቢሰጥ ለምሳሌ በዶሮም በችግኝም ብዙ ወጣቶችን አደራጅተ መስራት ይቻላል። የሀርቡ ከተማ ከንቲባ አቶ ያሲን አህመዴ በሀርቡ ከተማ እንደ ሞዴል የሚታዩትን የአቶ መሐመድን ተግባር በሌሎች የከተማዋ አካባቢዎችም ለማስፋት በትኩረት እንደሚሰራ ገልጸዋል። ሌማት ትሩፋት ኢኒሽቲቭ በክቡር ጠቅላይ ሚኒስትራችን ከመጀመሩ በፊት የሀርቡ ከተማ ህዝብ አፕላይ የሚያደርጉ ነበሩ። ለምሳሌ አሁን ዛሬ ያየነው የፕሮቲን ሶርስም የካርቦሃይድሬት ሶርሶችንም ጭምር እግቢው የሚያመርት የከተማችን ነዋሪ ነው ማለት ነው። ይህንን የማስፋት ስራ መስራት አለብን። በኢንተርፕራይዝ የተደራጁ አሉ፣ በዱር ሀብት ልማት፣ በወተት ልማት። እነዚህን ደግሞ ሌሎች ፕሮጀክቶችንም ጭምር አቀናጅተው እንዲሰሩ የማድረግ ስራ ነው። የዞናችን አስተዳዳሪ ክቡር አቶ አሊ መኮንንም የሰጡን ኮመንት ይህንን ነው። በኢፌዴሪ ግብርና ሚኒስትር ዴኤታ ዶክተር መለስ መኮንን የተመራና የዞንና የክልል የስራ ኃላፊዎችን ያካተተ ልዑክ በሀርቡ ከተማ የተለያዩ ተቋማትን ምልከታ ሲያደርግ የሌማት ትሩፋትን ተግባራዊ እያደረጉ የሚገኙትን አቶ መሐመድን ጎብኝተዋል። የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን በሌማት ትሩፋት አርሶ አደሩን ተጠቃሚ ለማድረግ እየተሰራ እንደሚገኝ ተናግረዋል። አርሶ አደር የተቀናጀ የሌማት ትሩፋት ስራ እየሰራ ነው። የፍራፍሬ ልማት ይሰራል። ዶሮ ላይ እየተሳተፈ ነው ያለው። እንቁላል እያመረተ ለራሱም እየተጠቀመ ለውጭም እየሸጠ ያለበት ሁኔታ ነው ያለው። ዶሮ ካለ እንቁላሉም አለ፣ ስጋውም አለ ማለት ነው። ከዛ በተጨማሪ ደግሞ አሳ ኩሬ አዘጋጅቶ ከሌላ ቦታ አምጥቶ የአሳ እርባታም የጀመረበት ሁኔታ ነው ያለው። ይሄ ቀላል ልምድ አይደለም። በሁሉም አካባቢዎች ያለ አርሶ አደር አቅሙ የሚችል ሁሉ እንዳለማው ጥረት ለማድረግ ተሞክሯል። ሶ ይሄንን የበለጠ ማሳደግ ማስፋትና የበለጠ ደግሞ አርሶ አደሩ እንዲጠቀም ማድረግ ነው። የግብርና ሚኒስቴር ዴኤታ ዶክተር መለስ መኮንን በበኩላቸው የወሎ አካባቢ ለተቀናጀ የሌማት ትሩፋት አመቃቀም እንዳለው መመልከታቸውን ገልጸዋል። ይሄ አካባቢ በጣም ፖቴንሻል የሚባል አካባቢ ነው። ከኮምቦልቻ ጀምረን እስከ ሸዋሮቢት ባለው ቤልት ብንወስድ በጣም ትልቅ ፖቴንሻል ነው። ከዛም አልፎ ደሴና ደሴ ዙሪያንም ጭምር ብንጨምር በተለይ የወተት ሼድ ብለን የምንለው ከፍተኛ የወተት ምርት ያለበት ድሮም የነበረበት ነው። እሱ ላይ ሰፊ ስራ መስራት የሚቻልበትና የተሻሻሉ ዝርያዎችን ለአርሶ አደሩ ለከተማ ነዋሪው በማቅረብ ይህን ማስፋት የሚቻልበት መሆኑን አይተናል። አካባቢው ለዶሮ እርባታ አመቺ የአየር ጸባይ ያለው በመሆኑ በዘርፉ እንደ መንግስትም በትኩረት ይሰራል ነው ያሉት። ትልቁ ፖቴንሻል የአየር ንብረቱ ምቹ የሆነ ለዶሮ እርባታ እጅግ በጣም ምቹ ነው። ይሄን ታሳቢ ተደርጎ የምስራቅ አማራ ፓርቱንና አፋርንም ጨምሮ ቀደም ሲል ኮምቦልቻ ላይ የዶሮ እርባታ ማዕከል ማባዣ ማዕከል አለ። ትልቅ አቅም ያለው ነው። በሙሉ አቅሙ እየሰራ አይደለም። እዛ ላይ እገዛ ያስፈልጋል። እንደ ሀገርም የግራንድ ፓረንት ስቶክ ብለን የምንለው መነሻ ዘሩንም ጭምር በሀገር ውስጥ ደረጃ እንዲኖረን በማድረግ መንግስት ስራ እየሰራ ነው። አይ ቲንክ ኮምቦልቻም የዛ ተሳታፊ ወይም ተካፋይ ስለሚሆን ወደፊት የበለጠ እያገዝና እየደገፍን ለአርሶ አደሩ እንዲህ አይነት የተሻሻሉ ዝርያዎች እየቀረቡላቸው ምርትን በተሻለ የሚያገኙበትና ውጤታማ የሚሆኑበትን ነገር እየደገፍን እንቀጥላለን።